ഗോഫ്താക്കിയ മക്കാ യേശുസ് ക്രിസ്തോസിൻ നഗാ ഗോഫ്ത യേശുസ് ക്രിസ്തോസിൻ ബക്കേസനി ഉജ്ജിന തവർത്തം ജിർത്തു അയ്യാ കൈസനി കേതാവ യേശുസും സലാമിലാച്ചുവല്ലോ യേഗേതാച്ചൻ യേശുസ് ക്രിസ്തോസ് സലാം പോലാച്ചു ഗാരായോ തവാറക്കോ വാക്കയേശന അഡ്ബിസ് വാക്കയ്യോ ഇന്ന് ഗുഡ്ഡാൻ ജാലതമാൻ എന്നെ ക്യാരീൻ വന്തുണ്ടിയോ ജിജ്ജിരം എന്നെ ജിജ്ജിരം വാക്കയ്യോ അബ്ബാൻ കെഞ്ഞ ഗർഗാരാൻ കെഞ്ഞ ഉമാൻ കെഞ്ഞ ഗോഫ്താൻ കെഞ്ഞ നോജിഞ്ചിറ ጉዳ ዋቀየስ ናይብሱ የሚረዳን የሚጠብቀን ከክፉ ሁሉ የሚያድነን መልካም እረኛችን እግዚአብሔር ከሁላችን ጋራ ነው። ጌታ ብስተው ባርካችሁ። የሰውን ቀን መልካ የሚያደርግ እግዚአብሔር ነው። የጌታ ስም ይባረክ። ወር እፍታኒ በገነጋ እፍታኒ የመጣችሁ ሁሉ እንኳን በሰላም መጣችሁ። ተባረኩ። እግዚአብሔር ያባርካችሁ። ኤብፈማ ዋቀየስ ናይብሱ አረጋ ድብዲዋ ቀዮ ካን ወሊኒ ላሉ መጫፋ ራጂ ኢሳያስ በቆና አፍርታም ጃንገ ሰደዴ ትላል ዛሬ ምናዮ የእግዚአብሔርን ቃል አብረን ምንከፋፈለው ትንቢተ ኢሳያስ ምዕራፍ 40 6 እስከ 8 እናየዋለን። የጌታ ስም የተባረከ ይሁን። ተባረኩልኝ። ዋቀየ ጉዳይ ሲናይብሱ ሰገልቸስ ነንድብሳ አከዘ መጋጎፍታ ኢየሱስን ሰገልቸ ነንድብሳ መጫፋ ኢሳያስ ራጅቻ በቆና አፍርታም ጃጋ ሲነንድብሳ ሰገለን ተቆ ለብስ ውቱ ጀዱን አነገ አንይ ሞከራት ማልጀደን ለብስ ነጀ እንዲ ሞደብሴ ነምኒ ሁንዲኑ አከ መርጋት መርግሲን መርግ ሁንዲኑስ አከ ደራራ በኬት ኬሳት የሙ አከ ያፍራይ ሰቲ ባፈቱ መርግቺን ጮሊጋ ደራሪቺን ረጫአ ሩኩማን ሰብቺ አከ መርጋት മർഗിച്ചിൻ ചോലിക ദരാരിച്ചി സിനർച്ച ദുബ്ബിൻ വാഗയോ കേഞ്ഞാഗരു ബരബരാൻ ആവതേ അബ് ജെ ദുബ്ബിൻ വാഗയോ കേഞ്ഞാഗരു ബരബരാൻ ആവതേ അബ് യഗേതാ സിൻ യതബാറകേയോൻ യെക്സാബേർ കാൽ ലൗലാച്ചിൻ ሰምተን ምንኖርበት የዮታችን መሰዳደሪያ ደንብ ነው የእግዚአብሔር ቃል። ጌታ ስም የተባረከ ይሁን። ሃሌሉያ። በአማርኛም አነባዋለሁ በጌታ በኢየሱስ ስም። ትንቢተ ኢሳያስ ምዕራፍ 40 6 እስከ 8 ማለት ነው። ጌታ በኢየሱስ ስም አነባዋለሁ። ጩይ የሚል ሰው ቃል ምን ብዬ ልጩይ እንቢ የልጩ አልኩ። ስጋ ለባሽ ሳር ነው። ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታል። ሳሩ ይደርቃል አበባም ይራገፋል። በእውነትስ ቡ ሳር ነው። ሳሩ ይደርቃል አበባውም ይራገፋል። የአምላካችን ቃል ግን ዘላለም ጸንቶ ይኖራል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል እግዚአብሔር ቃል። ዋቀየር ቢከና አከኑ ኢፍሱፍ እንከረናወለ የኔን ቃል እግዚአብሔር እንዲያበራል እግዚአብሔር በእውነት እንድናገረኝ ጸልያለን። ጸልዩ። የሰማይ ምድር ጌታ አባቶ ይተባረክ። ጎፍታዋ ቃል አፋውፋት ቢንሰገለን ከቁልቁሉ እግዚአብሔር ወይ ቃል ቅዱስ ነው። ደሞ ሰው ልጅ ቀድሳል። የሰውን አስተሳሰብ ሁሉ ያድሳል።
ከጠማምነት ወደ ቀና ያመጣል፣ ከጨለማ ወደ ብርሃን ያመጣል፣ ከጥፋት ወደ ህይወት ያመጣል። በጌታ በኢየሱስ ስም ይህንን ቃል ለእኔ ለወገኖች የተናገር ዱቢንኬ ጎፍታ ቁልቁሉ ነመ ቁልቁሌስ ጀላ ቀጀሽ ሰጥሯ ቁልቁሌስ ሰዱአፍ ቆጳዬ ጅረኘት ፊድ መቃ ኢየሱስ ክርስቶስን ዱቢ ኬ ቁልቁሉ አካሲ ከነናቲ ፉቡሎ ተቆት ድባድ ergan dina macca furri aman inni kana mormu kana jibbu dubbi kese kulkullu kana jibbu mo macca furri turan maka gofta yesus kristos itin karruko tame ato ulfinni kia mullat kiddus kali nemi tala ye kiddus kal talat kifu manafis sira asrar ben nazretu geta sim sultane tamatayu ab wol manifes kiddus bakibir basultan bamogos bagirma tamalales የኔ ጌታ ሃሌሉያ። በእውነት የተከፈተ ሰማይ ለእያንዳንዳችን በክርስቶስ ኢየሱስ ስም ይሰጥልን። ክብር ይገለጥ። ሰሚ በነማ እንደገኛፍከን ፍንክ ያሙላት ጃለልከ ዋናት በርባት ዋናት ጃለት ዋናተው ገለንም ፍንት ያሰው ፍናክ ይረጥሲ ባተው አጎፍታ ይስጥ። አሜን። ዋቀየ ጉዳ ስናይ ብሶ ተባረኩ። እግዚአብሔር ይባርካችሁ። ዶክተር ድርቢ ዋቀዮዳ ሰገለን ተቆ ለፍሲ ኡቱ ጀዱና ነገ ድምጽ አንድ ድምጽ ጮይ ስል ሰማው ይላል። ሲጋ ማለት ነው ለፍሲ ኡቱ ጀዱና ነገ ጮይ ኡቱ ስል ሰማው ይላል። ጥዋት ለፍሲ ጮይ ለፍሲ ኢየሱስ ሃሌሉያ። ሰገለ ተቆጡ ገረራጅጨ ኢሳያስ ጥፊ ሰገለ አጥምጀሩ ትርፈ ሰገለ ተቆ ለፍሲ ኡቱ ጀዱን ነገ አንሞ ከነረቲ ማል ጀደን ለፍሱ ጀደ ጋፊ ማል ጀደ ለፍስ ራጅጭ ማል ጀደ ለፍስ ጀደ ጮይስል ምን ብዬ ልጮይ ይላል አልኳለ ነብዩ ማለት ነው ነብዩ ኢሳያስ። ጮይ እግዚአብሔር የእግዚአብሔር ኢሳያስ የእግዚአብሔር አፍ ነበረ። ማለትም እግዚአብሔር የሚናገር ሰው ነበረ። እግዚአብሔር ተናገር የሚናገር ነብይ ነበረ ነብዩ ኢሳያስ ማለት ነው። ራጅጭ ኢሳያስ ወንቲዋ ቀየ ድበቱ ጀዶ ከድበቱ ትረጀጆ ከናፊ ለብስ እጥንጀ ሰገለ ለብስ ጀሩን ነገ አኒ ማማል ጀደ ለብስ ማሊ ለብስ ጀ ለብስ ይዘጀሩ ነገቲ ማሊ ለብስ ጀደ ጋፈት ዋቀዮታ ዋቀዮን ጋፈተቾ ማሊ ለብስ ጮይ የሚል ድምጽ ሰማው አለ። ምን ብዬ ልጮይ ብሎ ይጠይቃል ነብዩ። ጮይ የሚል ሰው ቃል ምን ብዬ ልጩይ የሚል ስጋ ለባሽ ሁሉ ሳር ነው። ስጋ ለባሽ ሁሉ ሳር ነው በልና ጩይ። ሰገለን ተቆ ለብስ ኡቱ ጀዱን አገ አኒ ሞ ከነረቲ ማል ጀደን ለብስ ነንጀ እንኒ ሞዴብሰ ነምኒ ውንድኑ አከመርጋት ነምኒ ውንዲ አከመርጋት ሲጋ ለባሽ ሁሉ እንደሳር በልና ጮይ ይለዋል። ነምኒ ውንድም ቱ አከመርጋት ጀዲቲ እይ ዮካን ለብስ ሰገለ ጀብ ትረጭ ይፈማ ሰገለን አጋሞ እናተ እ ሰገለ ደባሉራ ጀጫ ታባራቡ
ድምፅ የማይሰማ ከሆነ ብዬ ድምፅ እየጨመርኩ ነው። ወገይ ስና ብሱ ኤብፈማ ዶክነት ዱቢ ዋቀዮዳ ሰገለ እይጀ ለብስ ጀሩ ነገጀ ማጀደ ለብስ ፎን ከርፈት ኡንድም ቱመርግ ጀዲቲ ለብስ ሲጋራ ባቹሉ ሳር ነው በልና ጮይ ይለዋል። ሲጋላባሽ ሁሉ ሳር ነው። እንዲ መማላን ጀደ ጀዳኒ አኒ ሞከን ረቲ ማል ጀዴን ለብሱን ጀዴ እንዲ ሞዴ ቢሴትዩ ነምኒ ሁንድኑ አከመርጋት ሚደግማን ሳውንድኑ ሲ አከደራራ በቄ ኬሳት ሚደግኒ ቀቡስ ለምን ፎን ፈት ወንድም ተፎን ከንፈት አከመርጋት አከደራራት ሚደግኒ ቀቡስ አከደራራት መርጊ ማልታ እንጮሊክ ደራራ ማልታ ኢነርጫ ጀኢቲ እትለብስ እትለለፍ ሲጋራ ባጅሉ ሳር ነው ሳር ይደርቃል። አይ የእግዚአብሔር እስትንፋስ ሲነፍስበት ሳሩ በእውነት ሳሩ ይደርቃል፣ አበባው ይራገፋል። አያችሁ ባልና ጩይ ይለዋል። ነቢዩ እንደዚህ አይነት ድምፅ ብሎ ሲናገር ሲጮ ማለት ማንም ጆሮ አይሰጠውም። እንደዚህ አይነት በዚህ ዘመን ማለት ነው ሰው እንደዚህ አይነት ስብከት ለመስማት ፈቃደኛ አይደለም። ይደርቃል፣ ይራገፋል የሚል ነገር ለመስማት አይፈልግም። ማለትም ብዙ ጊዜ ማለት ነው እግዚአብሔር እዚህ ጋር ያለው ነገር ቁልፉ ከታች 8 ቁጥር ላይ ነው ያለ ቁልፉ የእግዚአብሔር ቃል ቁልፉ እግዚአብሔር ተናገረው ቃል ማለት ነው። የአምላካችን ቃል ለዘላለም ጸንታ ትኖራለች። ሪስት አድርጌ ማለት አሪስቱ ራሱ የአምላካችን ቃል ለዘላለም ትኖራለች። የእግዚአብሔር ቃል ለዘላለም ይኖራል። አሜን። አርስቱ የእግዚአብሔር ቃል ለዘላለም ይኖራል። ወገኔ ሁሉ አላፊ ነው፣ የእግዚአብሔር ቃል ግን ለዘላለም ይኖራል። ሁሉ ቀሪ ነው። ዱብን ወቀዮ በረበራን አበቴ ሀፍ ዱብን ወቀዮ ገሩ በረበራን አበቴ አፍ ሰጀዱዳ ከተደረን ኮሌጅላ ካለኒ ዋቀዮ ቲፈቶ ኦቦሮ ተቆ ዱብን ዋቀዮ ዶከነቲ ራጅቻ ቲ አከነ ጀደ ዱበቲ ጀቹ ዋንደ ማርጋጅ ታኮ ኒናፋ እንደ እንጎጋ ኢናርጫት ገሩ ገረ ዱቢ ኮቲ አስ ጌቢያ ሰገሌ ኮ ደገ ፈጣ ጀቹ በርባዴ ዋቀሽ ነማቱ ዱቢ ዋቀዮ ፍረከኑ ትሪስ ዋንደ ጮሊ ዋንተ ጎብ ዋንተ አርጨው ዱካፊ ገረን ለእግዚአብሔር ቃል ቦታ ሰው አይሰጥም። ለሚደርቀው ለሚራገፈው ጋር ነው ሰው የሚሯሯጠው ጆሮ የሚሰጠው ማለት ነው። ለእግዚአብሔር ቃል አይደለም። የእግዚአብሔር ቃል ግን ጸንታ ለዘላለም ትኖራለች። ዱቢን ዋቀዮ ገሩ ጀባቴ በረበራን ጅራት ዱቢን ዋቀዮ ጀባቴ በረበራን ጅራት አናፍስኒ ጀብነታ አጀቹ አናፍስኒ ፈይነታ አጀቹ የእግዚአብሔር ቃል ጸንቶ የሚኖር ከሆነ እኔና እናንተን ያጸናል ማለት ነው። አንድን ክርስቲያን ውስጣዊ መንፈሱና ህይወቱን የሚያጸና የእግዚአብሔር ቃል ብቻ ነው። ሁሉ አላፊ ነው፣ ሁሉ ቀሪ ነው። ወገኖች ሰው ሁሉ ያልፋል፣ ስልጣን ያልፋል፣ ጥበብ ያልፋል፣ እውቀት ያልፋል፣ ውበት ያልፋል፣ ሁሉ ነገር ያልፋል፣ ገንዘብም ያልፋል። የእግዚአብሔር ቃል ግን ጸንታ ትኖራለች። ለአንድ ክርስቲያን ሀብት የእግዚአብሔር ቃል ነው።
በመኖር ማለት በመኖር እግዚአብሔርን ቃል በመኖር ሀፍታችን የእግዚአብሔርን ቃል በእግዚአብሔር ቃል በሚኖርበት ጊዜ በሚናምንበት ጊዜ ሀፍታችን እሱ ነው። የማልፍ እሱ ነው። ዘላለማዊ እሱ ነው። የወሰጪ እሱ ነው። የሚያለመልም እሱ ነው። ሌላው ይደርቃል፣ ይራገፋል። ዋንት ገረብራን ኢነርጫ ሂንጮሊከ ሂንጎጋ ዱቢዋ ቀዮ ገሩከን በረበራት ሆሪስተው ቤኩምሰስተው ደንዴትስተው ቀቤኛስተው በሬድነስተው ሁንዲጉን ሁኑማፍ ሁኑመደር ዱቢዋ ቀዮ ኬኛ ገሩከን በረበራት ለጴ ጌት ማልቱ አበላት ዱቢዋ ቀዮ ስጌትና ጌሰታ ሆቦሌሳ በሌቲ ይሰዱዋ ጣበት ያፋ ዋንቲ ሁንም ትዩ ሂንደርባ ዱቢዋ ቀዮ ከንበረበራት የእግዚአብሔር ቃል ዘላለም ጸንታ ትኖራለች። የእግዚአብሔር ቃል ዘላለማዊ ነው። ሁሉ ያልፋል። ይሄር ቃል አሁን እዚህ ጋር ማለት ነው። ሰው በተለያየ ነገር ኩራት ሊኖር ይችላል፣ ግን የእግዚአብሔር ቃል ሲናገር እዚህ ጋር ያልፋል። ሁሉም ማለት ሁሉም ያልፋል። ዛሬ በምንድን ነው የምትኮሩ? ኩራታቸው ምንድን ነው? እዚህ ጋር ግን እግዚአብሔር አስምሮ የተናገረ ነገር አለ። የማልፍ አለ። የእግዚአብሔር ቃል ካን እንደበረጅራ ግቢ ዋቀዮ ሰቀሚት ቦና ድርት ሰቀሚን ቦና ድርት ሰቀምቱ ከንኮት ጀተኒ ትቀወተኒ ትመጠንተኒ ቲምቦና ድርት ገሩ ግቢ ዋቀዮ ረማልጀራጅራ ግቢ ዋቀዮ ድዋት በረበራን አበቴ ያፋይ ሁንዲ ከምብራን እንቾሊጋ ዋንብየለ ባነ ረተር ግን ሁንዲ ሳንቾሊጋ እንደርበስ ጀቱ ይነፈቱ ራጂን ኩማል ጀት ለብስ ጀናን ማሊ ለብስ አደን ላ ለብስ ጀናን ለለብስ አብከነ ምረገ ፈታ አኒ ሞዴብ ሰኒ ነምኒ ሁንዲኑ አቀሰል ይፈም አንሞ ከነረቲ ማልጀን ለብሱ ጀድ ናንጀድ እንሞ ደብሴ ነምኒ ውንድኑ አከመርጋት ሚደጉማን ሳ ውንድኑ ሲ አከደራራ በኬ ኬሳት የሙ ዋቀዮ አፉረይሰት ባፈት እንጮሊግ ደራርችስ ይነርጫ ኡጉማን ሰብቺ አከመርጋት ጮይ ስባል ምን ብዬ የልጮ ይለዋል ነቢዩ ማለት ነው። ስጋ ለባሽ ሳር ነው በልና ጮይ። ሰው ብዙ ጊዜ ማለት ነው ሰው መሆኑ ራሱ የረሳበት ዘመን ነው። ሰው መሆኑም ማለት ነው እንደሚያልፍ ምንም አይመስለው፣ እንደሚሞት ምንም አይመስለው። በቃ ኃጢአት፣ ተንኮል፣ አመስ የጨማመረ የደማመረ ይቀጥላል ማለት ዘላለማዊ ያደርጎታል ይህን ምድር ማለት ነው። ግን እግዚአብሔር ያልፋል ይላል። ክፋትን የጨማመራችሁ አመፅን የጨማመራችሁ ያላችሁ ሰዎች እግዚአብሔር ያልፋል እያለ ነው። ውበት አለኝ፣ እውቀት አለኝ፣ ሁሉ ነገር አለኝ፣ ስልጣን አለኝ እያላችሁ ከሆነ እግዚአብሔር እያልፋል እያለ ነው። ሳር ነው፣ ስጋ ለባሽ ሳር ነው። የአምላካችን እስትንፋስ ይነፍስበታል። ሳሩም ይደርቃል። እንደ ጽጌ እንደ አበባ እንደ ምድረ በዳ አበባ ነው። ከዛ በኋላ ምን ይሆናል? ይደርቃል። እንዴት እንደሆነ በጣም አበባ አለበት፣ በጣም አረንጓዴ ነው፣ በጣም ደስ ይላል። ግን እግዚአብሔር ያልፋል እያለ ነው። ወገኔ የማልፍ የእግዚአብሔር ቃል ነው። እሱን እጃችንን
ከልባችን ጋር ከእግዚአብሔር እሱን መቀበል አለብን። በውስጣችን የእግዚአብሔር ቃል መኖር አለበት። ሁሉ አላፊና ቀሪ ነው። ሁሉ ይህ ካዲ ነው። ዋንንዱቱ ሲኒዛ ሲኒዘ ዘክ ዋን መሲን ቀብደን አረቅ ሲንረጅ ሁንዲ ለሲን ኢዘ ዘክ ኩን ቀበኛ ኮቲ ኩን ከንኮት ስከንጀታ ሁንዲ ሲን ኢዘ ዘክ ገሩ ሲን ኢዘ ከንሰ ኩን እንደንደኝ ተኩሩ ቢዋ ቀዮ እንን ደርቡ ባራባራ አንዲራ ታጀራ ዱ ቢዋ ቀዮራ ወገኔው ቀቲ ይክዳል ስልጣን ይክዳል። የአምላካችን የእግዚአብሔር ቃል ግን ለዘላለም አንታ ትኖራለች። የእግዚአብሔር ቃል በልባችን በአእምሯችን በመንፈሳችን በነፍሳችን እሱን ብቻ ማኖር አለብን። በውስጣችን ለእኔና ለእናንተ እኮ የተሰጠን እኮ እግዚአብሔር ቃል ነው። ለሰው ልጅ በሙሉ ማለት ነው። ስጋ ለባሽ ሳር ነው፣ በእውነት ሳር ነው፣ ህዝቡ ሳር ነው ይላል። ስጋ ህዝቡ ሳር ነው ይላል ነብዩ። እግዚአብሔር የተናገረ ነው ነብዩ የተናገረ ያለ እግዚአብሔር የተናገረ መናገር ይሻላል። ሳር ነው ከተባለ ሳር ነው። ሳር ምንድን ነው የሚሆነው? የእግዚአብሔር እስትንፋስ ከነፈሰበት ደግሞ ይደርቃል ይላል። ወገኔ በዚህ ምድር ላይ የሚናየው ነገር ሁሉ ይደርቃል። ብዙ ሰዎች ክፋት እየሰሩ ይለመልማሉ፣ አመፅን እየሰሩ ወንድሙ ላይ እየደለቱ ይመስላቸዋል። ጉቦ እየተቀበሉ ያስመሰሉ የወንድሞቻቸውን የወገኖቻቸውን ነገር እድል ፋንታ ለመውሰድ እጃቸውን ይዘረጋሉ። እግዚአብሔር ቃል ግን ያልፋል ይላል። ሳሩ ይደርቃል። በእውነት ህዝቡ ሳር ነው ይላል። ሲታ ኡጋሩማን ሰብች በርገደር ቢዋቀዩራ ዋቀዩ ጋር ፍሩት ባባቱ ሂንጎ ገደር ደራራራ ጀ ሂነርጫ ጀ ሂነርጫ ዋን ማርጨውትን ጎምሳ ጀ ዋን ማርጨውስ ጎምሳ ጀ ቦሌሳ ቦሌቲ ክርስቲያኖኒ ዋን ማርጨውዳ ዋን ማበዱዳ ኩን ሰባ እስራኤል ትድበት ራጅች ሰገሌ ከያል ፍዱቲ እይ ለብስ ማልጀ ማልጀን ለብሰደን ዱሪ ዋንገረ ብራድበት አትበይ ዱሪ አካታን ትድበቱ ገረብራቱሪ አማገሩ ሰምኒኩኒ ማርገ ጀዲት ትድበቱ ትንጀ ማርግ ማርገ አዱዳን ጎጉዳ ቅሌንስ የሙትድፉ ከነርጨውዳ ጀዲቲ እትሜ ዋንጀዱ በሬ ዋንጀዱ ጋፈቴ ራጅች ማልጀዴ ለብስ ምንብዬ ልጩ አለ ዝም ብሎ ጩይ ሲባል ወጥቶ ዝም ብሎ የራሱን ነገር ፈጥሮ አልጮኸም። ምን ብዬ ልጭ ብሎ አምላኩን የሚጠይቅ እውነተኛ ትክክለኛ የእግዚአብሔር አፍ የሆነ ነቢዩ ኢሳያስ ምን ብዬ ልጩ አለ። ትክክለኛው ቃል ወደ እሱ ሲመጣ፣ ወደ ጆሮው ሲመጣ በእውነት ህዝቤ ሳር ነው፣ ህዝቡ ሳር ነው። በጣም የሚገርም ነገር እኮ ነው። ህዝቡ ሳር ይሄን የሚናገረው ማን መሰላችሁ? እግዚአብሔር ራሱ ነው። የእግዚአብሔር እስትንፋስ ይነፍስበታል። ምን ላይ? ሳሩ ላይ። ከዛ ሳሩ ይደርቃል። የእግዚአብሔር እስትንፋስ ይነፍስበታል። ህዝቡ እንደምንድን ነው አለ? እንደ ምድረ በዳ አበባ ነው። ንፋሱ ማለትም የእግዚአብሔር እስትንፋስ በሚነፍስበት ጊዜ ምን ይሆናል አለ? ይራገፋል። አበባው ይራገፋል። ውበት አለኝ ይላል፣ ይራገፋል። መሳይ የለኝም ይላል፣ ይራገፋል። እውቀት አለኝ ስልጣን አለኝ ይላል፣ ይራገፋል። እግዚአብሔር ቃል እንደሚናገር ማለት ነው። ምን ሲሆን? እግዚአብሔር እስትንፋስ ሲነፍስበት ብዙ ጊዜ ማለት ነው። የለመለመ እግዚአብሔር እንዳለመለመ ሰዎች አቁ ውበት ያለው ነገር ስልጣን፣ እውቀት፣ ጥበብ፣ ባለጸግነት እግዚአብሔር እንደሰጠ ሰው አቅም ሰካራም ይሆናል። ራሱ እንዳገኘ ያደርጋል። ቀን ለሊት ስታጠር ስሯራጥ
ይላል ሲመሰከ ለናንተ ከመሰከረ እግዚአብሔር እጭን ነገር አይፈልገው በእግዚአብሔር ኃይል አገኘው ለማለት ሰው ልጅ ይቸገራል ብልጣ ብልጥ ሆኜ ነው ያገኘው ይላል ተራሩጬ ነው ይላል ተግቼ ነው ይላል በርግጥ ትጋት አንድ ነገር ነው እግዚአብሔርን ክብር ግን መንካት ግን አንድ ነገር ነው እኔ ነኝ የሚል ነገር እግዚአብሔር አይፈልገው ስለዚህ እግዚአብሔር ምንድን ነው እስትንፋሱን ይነፍስበታል ከዛ በኋላ ምን ይሆናል እነዚህ ልብላሜ የተባሉ አበባ ነው በጣም ያምራሉ የተባሉ ይደርቃሉ ይራገፋሉ እያለ ነው እኔ ቁልፉን ነው በጣም ደስ የሚል ቃል ከዚህ ውስጥ አግኝቻለሁ ወራባዶን ታሌያ ሃሌሉያ በእውነት ላል የአምላካችን ቃል ዘላለም ጸንታ ትኖራለች ይችላል ብልጣ ብልጡ ከዚህ ለዘላለም ለዘላለም ለሚኖር የእግዚአብሔር ቃል ጋር መጣበቅ ነው ሁሉ አላፊና ቀሪ ነው የአምላካችን ቃል ለዘላለም ጸንታ ትኖራለች ሃሌሉያ ዛሬ ዋሰንደለ ቨንዶ ሃሌሉያ ወገኖቼ በርግጥ በልባችን ውስጥ ያለ እግዚአብሔር ቃል እሱ በልባችን የተቀመጠ ዘላለማዊ ነው ሃሌሉያ ኢየሱስ ክርስቶስ ጌታ ነው ኡጋዳዱቢ ዋቀየን ለጴገኘ ከሰጅሩሱ ኒዋቀይ ለጴገኘ ትኑበረሲሱ ኒኒ ከቋራ ራጀቱ ለጴት ገልማ አጋጥሚት ጳውሎስ ከደበተቲ ለጴከ ሰንትቲ ገልማ ህገን በልቦናቸው ላይ ይጽፋሉ ይላል የእግዚአብሔር ቃል በአዲስ ኪዳን ማለት ነው በርግጥ በልቢ ላይ የእግዚአብሔር ቃል ተጽፎ ከሆነ ዘላለም ባንቴ ውስጥ የማልፋለ ባንቴ ውስጥ የማልፋለ ለሌላ ምትርፋለ አሜን ሃሌሉያ አንድ ጊዜ እንዲሆነ አንድ ብላቴና ከያዕቆብ ልጆች ውስጥ ሂልሚያል ለትውልድ የሚሆን ሂልሚያል ካጠገቡ ወንድሞች ውስጥ ደግሞ የምን መንፈስ ተነሳ የቅናት መንፈስ ተነሳ ለትውልድ የሚሆን ነገር መዘጋጀቱን አይቶ ሰይጣን እነሱን አስነሳ አንዳንድ ጊዜ እግዚአብሔርም ሰው ያስነሳ ሰይጣንም ሰው ያስነሳ እንዴት እንደሆነ ብቻ አይገባኝም እና አንዳንድ ሰዎች ማለት ነው የሰይጣን አገልጋይ ሆነው ቁጭ ይላሉ ለትውልድ የሚሆነውን ነገር ለመቃወም ጀመሩት በዘመናት ውስጥ የሚፈጠረውን ነገር እግዚአብሔር ብላቴናው ላይ አንድ ነገር አስቀመጠ ለብላቴና መድኃኒት አድርጎታል እግዚአብሔር አንድ ጊዜ አንድ ቀን ይሄ ብላቴና እግዚአብሔር ያሳየው ነገር ምን ነበር ትንሹ ዮሴፍ ሂልማዬ ወንድሞቹ አባቱ እናቱ ሳይቀር ለዛ ሂልም ማለት ነው ተጠቃሚ እንደሚሆኑ እግዚአብሔር አሳየ ከዛ ይልሙን ተናገረ አንዳንድ ጊዜ ተጠንቀቁ ያያችሁ ነገር ሁሉ ትናገሩ ቅናተኞቹ ስላሉ ማለት ነው አይ ወገኔ ማለው አይ ምንም ችግር የለም ነው ችግር የለም ጓደኛዬ ነው ሲምብል ቅርብ ወዳጄ ነው ስትሉ ያንን ማለት ነው እግዚአብሔር የሰጣችሁን እንቁን ነገር ለሚመጣ ትውልድ ለወደፊት እግዚአብሔር በእናንተ ሊሰራ ያለው ነገር ላይ ከሩቅ አይደለም የሚነሳ ከእናንተ ከቅርባቸው ከምታውቁ ሰዎች ቋንቋቸውን የሚያውቁ ሁሉ ነገራቸውን የሚያውቁ ስለ እንደውን ኢብን ስለ ራያቸው በደንብ የሚያውቁ ራእይ ማለትም እግዚአብሔር አንተን እንደጠራ አንቺን እንደጠራ የሚያውቁ ሰዎችን ሰይጣን ሊያስነሳ ይችላል አይታወቅም ማለቴ ነው ማለትም ከአንድ አባት የተወለዱ ከአንድ ወገብ የወጡ ልጆች ተነሱበት ዮሴፍ ላይ ሂልሙ ላይ ራእዩ ላይ የተነሱ ወንድሞች ናቸው በቅናት ሰይጣን ከየት አመጣ ከያዕቆብ ልጆች ውስጥ መለመለ ዮሴፍ ላይ አሰለፈ እግዚአብሔር ግን ከዮሴፍ ጋር ነበረ ስለዚህ እግዚአብሔር በዘመናት ማለት ነው በሰው ልጅ ሊሰራ ያሰበውን ነገር መልካም ነገር ሁሉ ጊዜ ማለት ነው ያቃል ወደፊት ምን መሆን እንዳለበት ምን ማድረግ እንዳለበት እግዚአብሔር ሰውን ግን ይፈልጋል አንተን አንቺን ይፈልጋል ዋቀየ የሮቶ ኮጀቹራ ሙጫጢቃ ጆሌ ያዕቆብ ከሳቲ ዮሴፍ ነመጀነ ሙዛቲ አብጁ ከነቤትራ አብጁ ከበጉርባን አብጁ ይመተ ጉርባን ኦቦሎተ ኮት ጀሬው ጅናሴ ጉርባን አብጁ ነርገ ጀሬን አብጁ ከሰከሲ ነርገ ጀሬን አብጁ ነርገ ሰነቱዩ ኩኒ አብጁ ዛገና
itu lalu itu sarat lala jeru abdunsa ko ni rawota mu jenani adam su jal qaban ariachu jal qaban bal esu rafitiyu tokofa tani argaman enni nama balle sunni mul latarati waransa fidu bukke ma kaslanu ismal ba bukke da yoddu ba ko kesa bani jolle ma yai ko bin sininje mu cham mul latar ge mu chanab jawab jotes mu cham yaqobi da kani yaqobi jolle ma mulata kan ariatus ka yosefin ariatus jolle ma yaqobi da isake sa gaura figani bakatani ba umba ye danka da hitu ke sabe ke tietu da wanna kana ba ye ul fata da hitu sarbi wa qayo beku sado sa wa qayo na gale rejeb sana hitu asubratti garu ba ye wan gudda sin ibu ke satti wa qayo barake san ke satti karora ake ka sinitti qaba manne alota fitiyu abjor ka sage sakai samusa ge sakai abjuba the waranama namna abju qarge waranama sowan ratti ugabo ratti waligal watre barsani la churan manai abu suran adan soch ma daniti gurba abju abje de duka buami nama wa qayyo yosef nama jadam mutatika sanamit qarajet sanami yadan qamne sayadan qabwa qay wow hallelujah kanafisi rajicha sayasi tin kase wa qayo kasitin jede dogumani so phone ufata dubtu marga jede dubbin wa qayo garu barbaran abate hafa jede hallelujah o sada bandonats hallelujah ananitiyu maljachuda maljade tiniyu ye durkam baru patatrai wagayo gofta metakas jere jere arregaru iyitin jere abo wang wagayo jere ragawu waya maljede lafsa lafsi lafsi jena maljede lafs ume lafsine wagayo sotrupade lafs fatroko altoem xaber minbiyelchu yale minbiyelchu maliso xaberin tayeke ye xaber af yonu saot ye xaber saot mastawal ከጸጋጋr የተጎናጸፉ ሰዎች ምን በየል ሰብክላሉ ይጠይቃሉ ሳይጠየቅ ሳይቀበል የምሰጥ ስለሌለ ማለት ነው አሳምሮ መናገር አይደለም ኢየሱስ ሃሌሉያ ኢየሱስ ጌታ ነው አሜን ያሳርፋል እኮ የእግዚአብሔር ቃል ልብ ውስጣዊ መንፈስክን ያሳርፋል እኔ እንጃ እንደ እግዚአብሔር ቃል የሚያሳርፋል አየው Sirikata levanduda hallelujah Jesus Christos getano karakadu biwa kayotina mabokochi sutasana gerian ila akkama idori begeti adoma dageti adora kinageti akkabachu kandando harka era kan qabu fige kan namabragau dando edoma darrake bu eva Jesus dando kanakadu biwa kayotasana ger makansa ultina abratu hallelujah isakana tu yu akana jere barabaran dubbini waqayyoda inderbuje obolesa ko politiko yemalfon yegzaberin qal isandabare dubbi waqayyo obolesa ko qabat qabat isafitti qabat parichi enfiga enchooli ga wanti chooli gujra wanti arcau gujra sarcaun qaqabatin sarcaw walti qabatin sagoggog walti qabatin dubbi waqayyo hamarat dubbi waqayyo qaqabat jesus hallelujah maradin dola vidi hallelujah isabokan si jesus yemiyashagir yegzaber qal bicha no libbin yemiyadama qalat libbin kamisaber qalat yegzaber qal libbin itagnal aggan and itagnyalle libbi yemitagn የልብ ሽግር ነው ይላሉ ሰዎች የልብ ሽግር ከሆነ ከባ ነው ይላል የልብ ሽግር መዳኒት ኢየሱስ የእግዚአብሔር ልጅ ብቻ ነው ወሰቱ ለሃሌሉያ አሜን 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 ውስጥ ማን ሰብሮ ይሆናል ዋስከለ በዲያ ውስጥ እንደምጠግን የእግዚአብሔር ቃል ነው እሱን ያዘው ከብሪክ ልክ ከወርቅ ልክ ከውቀት ከጥበብ ልክ
ከስልጣን ይልቅ ሁሉ አላፊ ነው። የእግዚአብሔርን ቃል አቅፌ ያዘው። ኢየሱስ ሃሌሉያ ሚራሃዱ ክሬምባ ሳራቬንዶ ሰሲጋ ባጃ ሰቱል ፍናንሲጋ ነምኒ እጅዋ ገረ እጀ ነሞታ ኦልካፈሜ ገረ ዋቀዮ ኢላሉ ቃለ የተሰለፈን ኢላሉ ነምኒ ድቢ ዋቀዮ ጠጌፈት ነምኒ ድቢ ዋቀዮ ፉልፍነኬኑ ነምኒ ድቢ ዋቀዮ ፍዶኬኑ ዋን ጉዳ ወልት ቀበታ ዋን ባየነ መርካባድ ቶርቶሬባድ አርጨኤባድ እንዲከም ብራንጀቱ ሀቱደታ ድቢ ዋቀዮ ከና ሰበራበራን አበቴ ሀፍ እንድማ ደበርሴ ሰንደበር ሁንድማ ኦፌ ደበር ሱዳንዳ ገሩፊ ሳፊንደርብ እኒ ከንኮቲቪ ከንኬት ሀላሎያ ቀበኛን ኬኛ ድቢ ዋቀዮር ሱማኑ ገና የበቃ የእግዚአብሔር ቃል የኛ እየተሰጠ ስጦታችን ነው። ሀሌሉያ። ማንም ስጋ ለባሽ ልክድ የማይችል የእግዚአብሔር ቃል ህይወት ሰጪ እሱ ብቻ ነው። የሰውን አቅጣጫ የሰውን ማሊነት የሚቀይር የእግዚአብሔር ቃል ብቻ ነው። ወረበቱን ዳረባንያ ከእግዚአብሔር አፍ የሚወጣ የእግዚአብሔር ቃል በእርግጥ ይቀይራል፣ ይለውጣል። ስለዚህ ነቢዩ ከእግዚአብሔር ሰማና ጮኸ። በእውነት ስጋ ለባሽ ሳር ነው አለ። ሴሬባዱና ማሳ ኡጉማን ፎኑ ፈታን መርጋ ጋፈ ዋቀየ አፍረት ባፈቱሞ መርግን ጮሊግ ደራራኒ ሲሞ ሂናርጫ ጀሬ ድበተ የቾ እኝቱ ከና አሜን ጀዳ እኝ ባና ሜን ከና ከና ነሜን ጀቹ ደንዶ እነት ባተጅርቱ ኩሊን ደርባ እነት ቀበተጅርቱ ኩሊን ደርባ በሬድኒ ኬጉኒ ደርባ ቀበኛን ኬጉኒ ደርባ ታይታት ቀብዱኒ ደርባ ዮት እንጀረ እጁ ተመንጀረ ፍረት አስራ ገሩ ከሰረ ጅራ አከሰረ ድባ እንደርባ ጀ ወንተን ደበር ተኩጀለ ሙረኑ ትንበታ ዋሳ ሃሌሉያ ኢየሱስ ክርስቶስ ጎፍታዳ አሜን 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 ላከሰረ ለኮርስ ሰደት ራሞ እንኒ ለኮርስ ሰደት ረትንበታ ወሞላከሰረ መርግችን ጮሊ ጋይድ ደራሪች ሲነር ጻይ ዱቢን ዋቀዮ ከኛ ገሩ በረበራን አበቴ አፈጀ ኢጀ ማልጀ ደለ ሰጀናንቲ ዱቢ ዋቀዮ ከኛ በረበራን አበቴ አፈጀ ዲቲ ዱባዶ ደን አሜን ጀናንስ ጀቹ ባተሪስ ሴራ ባዲያ አትገሩ ማልጀ ዲጀ ዱቢ ዋቀዮ ከኛ በረበራን አበቴ አፈጀ ዲቲ ዱባዶ ፎንከሩፈቱ መርጋ እንጆሊጋ እንጎጋ ጀዴትዩ ገሪቦየ ማማል ጀደ ዶቢን ዋቀዮ ኬኛ ገሩ በረበራን አበቴ አፋ ኢሰከነጋ እኒ ራጀቺ ቀበቴዩ ራኮዳ ፓራሲ አራከነ ኬሳ ነሞኒ ዋን ደርቡ ዋን በዱ ዋን ጮሊጉ ዋን አርጨው ቀበተኒዩ ራጀን ኩን ገሩ ዱቢ ዋቀዮ ቀበቴቲ እዶል ካረበየያ ዋን ጉዳ ሲንዲሙ ለኮርሳ ሰገሊረትሌ ጽዮንት ዩዳት ጋራቶል በይቲ ሰገሌ ምስራቾ ትድበዶ ጀራን አወ ሰገሌ ምስራቾ ድቢ ዋቀዮ ድዋ ነሞና ከሲ የምስራቸሩን አቦይ የምስራችማ የእግዚአብሔር ቃል ብቻ ነው። ሃሌሉያ የምስራች ላሉ ሰዎች ባቅማቾ ባላቸው ነገር እርስ እርስ በርሱ ለማስደሰት የምስራች ይላሉ። ከዛ እነሱ ደግሞ የምስራች የተባሉ በሰዎች ደግሞ ምስር ብላ ያሉ ጆራቸውን ይከፍታሉ። አወ ደስ ይላል። የእግዚአብሔር ቃል ብቻ ነው የምስራች። አንድ ጊዜ የምስራች ተባለ በዳዊት ከተማ ቤስቴላ ቦንዳ ሃሌሉያ መድኃኒት ተወልዷል። ክርስቶስ ይባላል። ለሁሉም ይበቃ። ለረኞች ነው የተሰበከ። የመጀመሪያ ስብከት ላይ እረኞች ኢየስ ሃሌሉያ። እረኞች ማለት ከአውሬ ከጨለማ
በጎቹን የሚጠብቁ የሚተጉ የመጨረሻ አይደለም የመጀመሪያ ስብከት የነሱ ነው። ለምን ሲባል እረኞቹ ስለሆኑ አባቂ ስለሆኑ። አትፍሩ፣ ከሰማይ የእግዚአብሔር ብርሃን ብዙ ሰራዊት የእግዚአብሔር መላእክቶች ያሉ ብዙ ሰራዊት ባሉበት ቦታ አስደናቂ ኮንፍረንስ አስደናቂ ከባድ ነገር ነው እዛ ጋ የሆነ። በቃ እሳታቸውን አንድዶ በጎቻቸውን እየጠበቁ ነበረ። ግን ድንገት ሬባሳ ሀሌሉያ፣ ድንገት በዳዊት ከተማ መድኃኒት ተወልዶላቸዋል። ወንድ ልጅ ኢየሱስ። አሜን አሜን። ስለዚህ በብሉይ ኪዳን ነቢዩ ኢሳያስ ይሄንን የምስራች ቃል የማልፊ የእግዚአብሔር ቃል ብቻ ነው። የምስራች ማን ነው? የእግዚአብሔር ቃል የማልፊ የእግዚአብሔርን ቃል መናገር ነው፣ መኖር ነው፣ መከተል ነው፣ ለሱ መገዛት ነው። ቀኖቹ ክፎች ነው ይላል እግዚአብሔር ቃል ሲናገር። ዋጁት ይላል፣ ክፎች ናቸው ግን ዋጁት። ጉይች ሀማዳ ብታ ጅረድ ቢዋቀዮዳ አኩመ ተሳቴችዳ መጋላ ዳዊት ኬሰቲ ፈይሳን አለቴራ ጀረሜ ጀችዳ ይረተኮ ኦራ ትስቶታ በችዳ ለለምኒ ጉያ ሰናዳ ወይ ለለቹ ክርስቶስ ጀችዳ ከንዱርሴ ለለበጠ ገኙዳ ኦራ ትስቶታ ትስቶቲ ማሊዳ ሆላ ኤጉ ቢኔሰራ ኤጉ ዱከነ ጌሰ ነው ከተሰ ቡታቹ ደምራ ኤጉ አብደቡ በሰኔ ኤጉ ትሮን ኢፍን ዋቀራ ደፈቱዩ ግዱሳን ኢትፊ ኤርገሞት ለልቱ ሄዱ ከዋቀራ ኤርገመን ወጅድ መርፈማኒ ደፈኒ ማጀረኒ ማጋላ ዳዊት ጌሰት ፈይሳን ነው ለተራ ጀራን ሃሌሉያ ከናፊ ዱብን ዋቀዮ አራናፊ ሲንከሰት እዶ ይወቀባት በረበራን ዱቢ ዋቀዮ ኢንደር ኢሰቀበጣ ናምኒ ነማገታ ናምኒ ነማገታ ዱቢ ዋቀዮ ነማንገቱ ኡቱቤ ነማጣፋ ጅሬኛ በረበራራን ነማጋ ዱቢን አፋ ዋቀዮ ኬሳበው ነማጣፋ ነማጃራ ኩንዴ ነማለፈትዳ በቡረ ነማጀቤስ ክርስቲያን ንተኩ ገምቡርሳ ጀባቱ ከመና ዋቀዮ ኬሰት ቀሐበቹ ያደ ዋቀዮ ኬሰት ኢጃረሙ ደንደው ዱቢ ዋቀዮዳ ዱቢ ዋቀዮ ዋኔ ንጃራነ የጉንት ቡዬዚ ኡንማ ዲግ የጉንት ቡዬዚ ኡንማ ጅግ ኡንማ አርጫቹ ገራና ኒላርጫ ጉያ ጉያ ታርጫ አውላቹ ኢትመት ዋርጫ ሄዱ ማቹ ነምኒ ዱቢ ዋቀዮ ንጃራነ ክርስቲያን ኒ ዱቢ ዋቀዮ ንጃራ ኢትቡ ጅሱ እንደንዳን አቦ ሂን ኢቡስ ኩፍሱ እንደንዳን ኩሮይራም ጽዮን ኬሰ ደጋነን ካይ ነምኒ ኢሰተበለ ሞዳ ህራባ ሞጀራሳ ያስኬሰት ዋው ሃሌሉያ አግቺ ክርስቶስ ጋ እንደበረስ ዱቢ ዋቀዮዳ ዋቀዮ መታሳት ጀልቀበት ሰገሌ ቱሬ ሰገሌች ስሙ ዋቀዮ ቱሬ ጅራ ባየን መተተላች ኮን ሰገሌን ሁምነ ኦፍ ከሳ ቀበ ጅራች ሱደንዳ ዋሜ ደገስ ሱደንዳ ዱአ ትሬ ኛት ገደሩ ደንዳ ዱቢ ዋቀዮዳ አይቾ ላ ኔ ሲያቶ ኮቲያን ጋቦ ዋቀዮ ዱበቱ ኢሰዱ ጋ ዱበቹዳ ሰይጣንዩን አጋዮ ሲንጀለ ሶባም ትግኑጋ እላ ዱቢ ዋቀዮ ከነከነ ነገኝ እንጅሩ ሆኖ ማጣገው ዋጉዳን ረጉዳን ወይተኮዳን ገርገርባ አጋኒ ትጅራቹፊ እትጅራቹ ኢሱ አመጋፈለለበሙ ነመውንዱ ወጥራጋ ዋንት ጉረቀብ ሁንዲን አጋቾ ዋንት ዱቢ ዋቀዮ ነገኝ ተሰንጅሩ ነጋው እንድምቱ ማፊ ዱቢ ዋቀዮ እንደደጋ የሙን ሲንጀዱ ደቼኒ ዱቢ ዋቀዮ ካናዳ ገሴ ዲሪርት እንቱ ማድበቴ ደጋ ሰሚን ኩዲሲሞ ዱቡሞ ዋቀዮ ካናዲቲ አበቲ ቶሉና ከቱ ዱበረ ደ መሳታይ ማሊን ሰገለ ዋቀዮ ዳ ቡሻም ማልጎዴ ደቄትዩ እዶ ኦቃ ሰነከ ሰትከኒ ከወልት ካውነ ዱቡሞ ዋቀዮ ዳ አመርብ ይዋቀዮ ካና አባ ፈሬ ቢታ አባ ፈሬ ቀቡደንዳ ነገስታትን መንግስታትን ልባቸው የሸፈቱ ጣማሞቹን ክፎቹን ጣምዶም ይዘ እግዚአብሔር ቃል ብቻ ነው ይጣምዳቸዋል።
አመጻኞቹን ይጠምዳቸዋል ለመንግስት ሰማያት ማለት ነው። ሃሌሉያ። ሮጥ ሮጥ የሚሏል አይደለ? በቃ የዓለም ነገር የያዛቸው ሰዎች አንድ ቀን በድንገት ይይዛቸዋል። እኔ አንዳንድ ጊዜ ሰዎቹ እንዲህ ይሉታል፣ አንዳንድ ጊዜ ድንገት ጴንጤ ሆኜ ቀረ ይላሉ። ድንገት ይላሉ። ምንም በእግዚአብሔር ዘንድ ድንገት የለም። እግዚአብሔር አስቦበት አቅዶበት ስትሯሯጥ ማለት ነው የዓለም ነገር አልበቃኝም አልጠገብኩም ብለህ ስትሮጠው በመሀል ያዝ ጥምድ አቦ ጠማጅ ነው የእግዚአብሔር ቃል። ይጠምዳል፣ ከክፋት ያወጣል፣ ከሞት ያወጣል። አንድ እርምጃ ቀረ አለ እኮ በእኔና በሞት መሀል አለ ዳዊት። አንድ እርምጃ ቀረ እና ማን ነው ታዲያ? አንድ እርምጃ ከቀረ በኋላ ሁለት ካለ እኮ ይሞታል ማለት ነው ሰውዬው። ግን እግዚአብሔር አንተ ግን አዳንከኛል። እና ወገኔ የእግዚአብሔር ቃል ሲናገር አትሯሯጥ። ሰው እኮ በእግር አይደለም የሚሯሯጥ፣ በሀሳብ እየተሯሯጡ ነው። ሯጮች በዝተዋል፣ ከዓለም ጋር ከሴጣን ጋር ኦር ፊገን ባጀተሪሩ ሴጣን ዱጋ ፊጉ ብየለፋ ዱጋ ፊጉ ግቢን ዋቀዮና ማልቀበ ቤቱ ሲል ያደና ማሰፈጫው ወልት ቀባ ያደከ ፍረታቴ ወልት ቀቡ እንደንደስ ያደከ ፍርኬ ወልት ቀቡ እንደደው ድቢ ዋቀዮ ገሩ ኦቦሌሳ ኦቦሌቲ ሲቀባ ሴካን ባንቶኒ አስ እሱ ማን ማሳሳ ባቤ ነሞና ከዚህ ጋቨን ዱ በሬቸኒ ከነሳሳ ባኒ ጀነኒትዩ ሰጋፈ ዱዋ ሰጋፈ ዱዋ ሳኔ አተብቲ ነከሳሳ ባመን አከብቲ ነከበሬቸመን ፎንሳኒ ሰዱ ኤስ ለፈከን ረጣፉ ዘራፊቲ ጨነቀም ሎካን ጭንቀም ወጭ ኢጣት ወጭ ዛሬም በእግዚአብሔር ሐሳብና እግዚአብሔር ፈቃድ የውጭ የሆነ ሁሉ የሞቴ ነው። ዛሬ ተሰብሰብ በእግዚአብሔር ቃል እዛም እዚህም ስትለው፣ ምክንያቱም ሳር ነው ስጋ ለባሽ ይላል። ስጋ በእውነት ህዝቡ ሳር ነው ይላል። በጣም እኮ ከባድ ነው እንዴ! ህዝቡ ሳር ነው እና የእግዚአብሔር ትንፋስ በሚነፍስበት ጊዜ ይደርቃል አለ። ከዛስ አበባ ነው አለ። እንደ ምድረ በዳ አበባ ነው አለ። ከዛስ ይራገፋል። አቁም መርጋት ይል ሰብጭ ልቁ በከ መርጋት እንጮ ሊገ ጋፈ ዋጋ የቁርት ባቡት ማልታ አለ ቤታ ህንጎ ጋይሪ አቁማ ደራራ ሰለፈ ኦና ኬሳ ዲ ኒ ጋፈ ቅሌንስ ትቅሌንስ ውሰነ ጀቾኒ አፉሪ ዋቀዮ ጋፈት ባፉም ሰና ማልጣ ጀዳ ይነርጫ ጀ ኢጆሌ ዋን ማርጫውቱን ዋርጫ ሴን ሰዱጋ ድንበቹ ዳፊ ወሊ ኬኝ አርጫምኔ ተተምሳኔ ወልቀበቹ ወልቲ ቀበሙ ዋንት ኑ ደጠር ሲዘ ዋኖ ማርጫው ዳም ሰዱጋ ድንበቹ ዋኖ ማደርቡ ዳም ዮት ደብኔ ቆኔ ወረ ደብኔ ላሌ ዋንት ኩን ሁንዲሳ ሊደርባ ኒያፍ ግኑ ኗርጫ ሴራ ነሞተ ፈጫሴራ ነሞን ተኩማ ይሳኒ ኤጉ ደቀበን ተኩማ ፍርቱ ታይቱ ጅሩ ቁልቁልቁልቁልታፍ ተኩማ ፍርቱ ታይቱ ጅሩ ዲፈጫን ዋን ፈጫው ዋን መደርቡ ጅሩቱን ፈጫሳ ይራን ሲንጀ ዱብን ዋቀዮ ገሩ ተኩማ ከኛጣማን ተኩማ ዱብን ዋቀዮ ማልታ ያፈጀ አባቴ ያ ዲዮ ተኩማ እንጅሩማ ዋቀዮ ጅረጋ እስማ ሀርጫውትዩ እስማ ጎጉትዩ አናፍዚኒን ፈጫስ አከያል ዳውት ሮቶ ዋቀዮ አቁሞ በሻማኒ ትዴ ቡዶትኑ ደብስ የደን ረኮራ ክርስቲያን ዶንጅሩም ታስ ያላል ዶንጅሩ ተኩማን ዶንጅሩ ማቁማ አባጣተያ ክርስቲያንማ ማቁማ ሴናዳ ቦጥኑ ማዛት ሃሉድ ማዛት በቃ ጋፈ ከሰሳ ሰንተን ይላልተን ባየ ሁልፋታ ባየ ለማናስ ሰሰቹ ክርስቶስ አማ ነሞኒ ክርስቶስ ቀበተዲት አነከሲ አንሰና ጀለኒ ዱበት አንጭማዳ አኒ ብ አኒ ጀ አኒ አኒ ጀና ጀ ኢየሱስ ሞዱ ኤዱ አሞ ኤከ ኤቲዩ አናፍሲን ራዱ አሞ ነማ ዋንት ጀለም ነመ ጀንንጅሩ ጀኒ ቶክቻ ኢየሱስ ክርስቶስ ሰዱ ኤሞ ኤዱ አሞ ኤከ ሰተር ካብለጥ ኤገኘ ከኑ ጀግና ይላሉ ሰዎቹ። አንድ ጀግና አለ፣ ሞትን ድል አድርጎ በአብ ቀኝ የተቀመጠ ዳግም በክብር የሚመጣ እሱ የእግዚአብሔር ልጅ ብቻ ነው። ገሌ ገሌ መንግስተ ሰማያት ማስገባውን ጀግና ትላለች። የመጨረሻ ሰው ነው።
ሲኦል ነው የምትገባ፣ ሰውን ገለ ማለት ነው። በቃ ገደልኩ ገደልከ ትሞታለ። መሞት ነው ከገደለ በኋላ እሱም ይሞታል ማለት ነው። እና ጀግንነት አይባልም። ኢየሱስ ግን አንድም ሰው ሳይገል፣ አንድ ሰው ላይ ጦር ሳይወረውር፣ አንድ ጠጠር ሳይወረውር ኢየሱስ ራሱ ሞቶ ሞታችንን ከኛ ላይ አነሳ። ክብር ፈልጎ እንዴ! እሱ እኮ በአባቱ ዘንድ ለእኛ ክብር ይጠብቀዋል። ያንን ክብር ፈልጎ ማንንም አልገደልም። የተቆረጠ ጆሮ ራሱ አይ ለእኔ ተብሎ ጆሮ አይቆረጥም፣ ለእኔ ተብሎ አንገት አይቆረጥም ብሎ ወደ ጆሮ የመጣ ሰይፍ በኋላ ወደ አንገት ነው የሚዞረው። ገባችሁ? ስለዚህ ኖ ጴጥሮስ አይሆንም አለ። ጆሮውን የወደቀችዋን ጆሮ ተቆረጠችው፣ እንደገና መልሶ ጠገነ። አይሆንም፣ ሰይፍ የሚያነሱ በሰይፍ ያልቃሉ አለ ኢየሱስ። ማንም ላይ ሰይፍ ሳያነሳ የመጣውን ሞት ተቀበለ። ሞቶ ሞት ድል አድርጎ ተነሳ እንጂ ማንንም አልገደለም ማለት ነው። እና ሰዎቹ የገደሉ ጀግና ነን ይላሉ። ገዳይ ጀግና የለም፣ በእግዚአብሔር ዘንድ እውቅና የለውም። ቢያንስ የት ነው እውቅናው? ሲኦል ነው። ነፍሰ ገዳዮች የት እንደሚገቡ የእግዚአብሔር ቃል ቁልጭ አድርጎ ያስቀምጣል። ወገኖቼ እርስ በርሳችንን ስንሸዋወድ እኮ ከረምን እኮ፣ በጣም ከባድ እኮ ነው። የእግዚአብሔር ቃል ግን ቁልጭ አድርጎ ተናገር ያልፋል እያለ ነው። ያልፋል ወገኔ፣ ሳር ነው ህዝቤ፣ ሳር ነው ህዝቡ፣ ሳር ነው እያለ ነው። ስለዚህ ሳር ይደርቃል፣ አበባ ይራገፋል። ማልፈው የእግዚአብሔር ቃል ነው። ለሱ እጃችን ከልባችን ጋር እንስጠው። ዛሬ ኢየሱስ ጌታ ነው። ኢየሱስ ያድናል። ጎፍታን ፈይሳል እንደርባ ጀዳዱ ቢዋቀዮዳ ፎንከን ፈቴ ሁንድምቱ ማርገጀዳ ደራራ ደሴ በሬድንስ ደራራ ደነርቻ ከናፊ ዋንደር ቡፍ ዋናጫው ቀበኔት ቀበምኔ አከም በኔፊ ዱቢ ዋቀዮ ሰንደበሬ ሰበረበራዳን ጅራት ከዱቢ ዋቀዮ ትበረጀለ መሬ ነው ትድበተ ከነጀቹዳ ገሩ ዱቢ ዋቀዮ በረበራን ጅራታ አፌ ጅራታ ቃሌ ጸንታ ለዘላለም ትኖራለች ብለዋል። ዱቢንኮ በረበራን ጀባቴ አፈኑን ጀደ ዱቢ ዋቀዮዳ ሰጀባቴ አፉ ሰበረበራቲ ዱቢ ዋቀዮቲ ቀበብነ ከጅራኑቲፍ ዋቀዮ ኑን አገርጋሩ አሜን ጀዳ ዋቀዮ ሲን አገርጋሩ ዋቀዮ ናን አገርጋሩ ለዘላለም ጸንቶ ለሚኖር ለእግዚአብሔር ቃል ብቻ እንገዛ፣ ለሱ ብቻ እንኑር። አሜን በሉ። እግዚአብሔር ይባርካችሁ። ለአላፊና ለቀሪው ለአላፊ ለቀሪ ምንም ነገር ለነገ ምንም የማይተርፈው ነገር ከእሱ ጋር አንሄድ። ዋንበራ ዋንበር ደርብ ዱካ ሉጨው ዲፍኔ ገረ ዱቢ ዋቀዮት አስደብና ዱቢ ዋቀዮት ደቡን ጀረኮ ሁበናት ኦጉማ ደስ ዱቢ ዋቀዮ ለፈንካይና ኢየሱስ ክርስቶስ ጎፍታል። የእግዚአብሔርን ቃል አታስቀምጡ። በእውነት እሱ ነው ህይወት። ማልፈው የእግዚአብሔር ቃል ብቻ ነው። አንዳንድ ጊዜ ሰዎች እንደዚህ ይላሉ፣ ፍቅር አልፍም ይላሉ እና ፍቅር አልፍም እና እንወደድ ይላሉ። ፍቅር እኮ ራሱ እግዚአብሔር እኮ ነው። ፍቅር የሚባለው ነገር ዝም ብሎ አይዘራም፣ ዝም ብሎ አይመጣም። እግዚአብሔር ባለበት ቦታ ምን አለ? ፍቅር አለ እና መከባበር፣ መናናቅ፣ ጥላቻ፣ መገዳደል ፍቅር በሌለበት እግዚአብሔር በሌለበት ማለት ነው። እና ፍቅር ለዘላለም ይኖራል፣ ሁሉ ያልፋል። እነዚህ አገልግሎት፣ እነዚህ ጸጋ ስጦታ፣ ልዩ ልዩ የምናገለግል ሁሉ ያልፋሉ፣ ፍቅር ግን ለዘላለም ይኖራል እያሉ ሰዎቹ ፍቅር አልፍም ይላሉ። እግዚአብሔር ነው እኮ ፍቅር ራሱ እኮ ፍቅር እኮ እግዚአብሔር ነው። የፍቅር ጌታ ፍቅርን ያሳየን፣ ፍቅርን ያለማመድን፣ ፍቅርን ያስተማረን እሱ ነው። ፍቅር ማንም አያውቅም። ከእግዚአብሔር ውጭ ፍቅር የለም። ስለዚህ ከእግዚአብሔር የተካፈለ ከእግዚአብሔር ቃል የተካፈለ ሰው ደግሞ ውስጡ ምን አለ? ፍቅር አለ፣ ይራራል። አይተነ ማለት ትዕቢተኛ አይሆንም ማለት ነው።
ትምክህተኛም አይሆንም። ለእግዚአብሔር ሐሳብ ለእግዚአብሔር ቃል ውስጡን የሰጠ ሰው ሁል ጊዜ ማለት ነው ከማልፈው ከእግዚአብሔር ጋር ከቃሉ ጋር የተጣበቀ ሰው ሁል ጊዜ ምን አለ ውስጡ ትህትና አለ። ቢያጠፋም ይመለሳል፣ ብሳሳትን ቶሎ ይመለሳል። እና ራስ የማየት ነገር ይኖረዋል ማለት ነው። እድል አለ፣ እንደዛ አይነት ሰው እድል አለ፣ በእግዚአብሔር ዘንድ እድል አለ። ማንኛውም ሰው እድል አለ፣ ግን ቢያጠፋም እንኳን ማለት ነው፣ ቢያሳዝንም እንኳን ማለት ነው፣ እግዚአብሔርን ሐሳብ እግዚአብሔር ፈቃድ ውጭ እንኳን ተሳስቶ ቢወጣም የሚመለስ ልብ ይኖረዋል። ምክንያቱም በዚህ ምድር ላይ ስትኖሩ ፈተና አለ። የእግዚአብሔር ቃል ሲናገር ማንም መላኩ ገርቤል አይደለም፣ መላኩ ገርቤል ማንም አይደለም ማለት ነው። በዚህ ምድር ላይ ነው የሚኖረው ሰው፣ አብሮ ነው የሚጓዘው። መጋጨቱ አይቀርም ማለት ነው፣ መተላለፉ አይቀርም። ሰው በቃልም ይተላለፋል፣ አብሮ ሲሄድም አንድ መስመርም ሊጋጭ ይችላል። እና ሰዎቹ ቶሎ ብሎ ማለት ነው ሶሪ ይላሉ፣ እስኪዝሚ ይላሉ። በጣም እኮ ደስ ይላል። እንደዚህ አይነት ቃሎች በጣም ደስ የሚሉ ናቸው። ስለዚህ እግዚአብሔርም እንደዚህ ሶሪ ስንል እግዚአብሔር ቶሎ ብሎ ይቀበለናል። ይቅርታ ስንል ፍቅር በለኝ ጌታ ሆይ ስንል ፍቅር ይለናል። ይቅርታ የሚያውቀው የፍቅር አምላክ ነውና፣ ሃሌሉያ። አንዳንድ ሰዎች ይቅርታ ያደርግልኝ ይላሉ። ፍቅር ስለሌላቸው እኮ ነው፣ ወደው እኮ አይደለም። ፍቅር ስለሌላቸው ይቅርታ አይፈልጉም። ይቅርታን የሚያደርገው እግዚአብሔር ብቻ ነው፣ እሱ የፍቅር ጌታ ነውና። ጃላላ ከናፉ ዋቀዮ ሞ ዋቀ ዲፈማት ዋቀዮ ዋቀ ጃላላት ከናፉ ድቢ ዋቀዮ ኦቦሎተ ኮን አባቴ ከን በረበራ ነፉዳ አናፊሲ ዲፊ ከን አባቴ አፉ ኡቱባ በረበራ ድቢ ቡረ ዱጋ ድቢ ዋቀዮቲ ከናፉ አብዲ ቀምና ክርስቲያኖ ኑ ዲገኛ ድቢ ዋቀዮ አብዲ ኮቲፊ አብዲ ከሰኒዳ ቀምና ዋን አባቴ አፉ ገለኒ ዋቀዮቲ ፋታው ከናፉ ስር አባቴ አፉ ትከነት ቀበምኔ ከጅራኑ ዋቀዮ እንደገኛ አገርጋሩ ኤቢፈማ ለዚህ ለጸንቶ ለሚኖረው ለእግዚአብሔር ቃል ሁላችን ማለት ነው ከሱ ጋር ተጣብቀን የጌታችን የአምላካችንን ቃል ጋር ተጣብቀን እንድንኖር እግዚአብሔር ይርዳን። ይርዳችሁ። ተባረኩልኝ። የዛሬውን ቀና ያለውን እዚህ ላይ ጨርሳለሁ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩልኝ። ዱቡ ያብራንገ ወለገሩት ነገራና ጥሩ አስመረጥ ሳራቀቡኒ ጥሙራ ኤቢፈማ ገለተ ይፈጠን ጥሙራ አመስግኔ ጨርሳለሁ። አብ አባት ሆይ ተባረክ። ጎፍታዋ ቀለፋ ውፋድ ዱቢከነና ኤብስ ዱቢከነ ቦሎተኮት ኤብስ ጅሬኛ ኑገይ ኤንን ቃል ባርክልን ቀድስልን። ሁሉ አላፊ ሳር ነው ይደርቃል፣ አበባ ነው ይራገፋል አልክ። የኔ አባት የማልፍ ቃሊ ዘላለም ጸንቶ ለሚኖር ቃሊ ጋር እኔና ወገኖች ተጣብቀን ከቃሊ ጋር እግዚአብሔር መንፈስ እንድንኖር እርዳን። ዱቢኬ ሰንደበረ ቀንሰ ጀባቴ በረበራ ነፍ እሰት ቀበብኔ እሰት መጠኔ አኒፍ ቦሎኒኮ አከጅራኑፍ ሀርከ ከን ኬኛ ለጴ ኬኛዎችን ስጠቾል ካምና ኑ ገርጋር ሀርከ ኬኛ ኑ ቀብ ኡጋኬ ኬሰት ሶዳኬ ኬሰት ኑ ጉድስ ዋን መጀት ድዋኬስ ማሲኬ ኬስ ኡጋኬ ኬስ ከሮረኬ ኬስ ወሴላ ባንዱላ ሀሌሉያ ያደጌ ኬስት መቃ ጎፍታ ኢየሱስ ክርስቶስ ይንዊድ በራሲ ሐሳብ በራሲ ፈቃድ ውስጥ በጌታ በኢየሱስ ክርስቶስ ሁላችንን ጠብቅ። ስለ ስሚ ስለ ክብሪ በጌታ በኢየሱስ ስም መቃ ኬፍ ጀሪ ኡልፍረኬ ትጀሪ ሰበኬ አናኒስ ኡጋኬ ሶዳኬ ኬ ሙኤግ ኡልፋድ መቃ ጎፍታ ኢየሱስን አሜን። ኤቢፈማ ናዝራታ ነጋ ናዝራታ ተባረኩልኝ።